ውድ የአዲስ ኢትዮጵያን ኒውስ ተከታታዮች አሁንም አዳዲስ መረጃዎችን ወደ እናንተ ማቅረቡን እንደቀጠለ ነው። ቪዲዮውን ላይክ እንዲሁም ሰብስክራይብ ማድረጉን እንዳይረሱ። የፌዴራል እና የአማራ ክልል የጸጥታ አስከባሪ ተቋማት እርምጃ እንዲወስዱ ታዘዙ። በአማራ ክልል የኦሮሞ ብሔረሰብ አስተዳደር እና በሰሜን ሸዋ ዞን አዋሳኝ አካባቢዎች ያለውን የጸጥታ መደፍረስ ለማረጋጋት የፌዴራል እና የክልል የጸጥታ አስከባሪ ተቋማት እርምጃ እንዲወስዱ ታዘዙ። የጸጥታ ኃይሎቹ አስፈላጊውን ሕጋዊ እና ተመጣጣኝ እርምጃ እንዲወስዱ ትዕዛዝ መተላለፉን ያስታወቀው የኢትዮጵያ ብሔራዊ የጸጥታ ምክር ቤት ነው። ምክር ቤቱ ዛሬ ባወጣው መግለጫ በአማራ ክልል ከሚሴ እና አጎራባች አካባቢዎች የተከሰተውን የሰው ህይወት መጥፋት እና የንብረት ውድመት በምንም አግባብ ተቀባይነት የሌለው ተግባር ነው ብሏል። የምክር ቤቱ መግለጫ በአካባቢዎቹ በተፈጸሙት ጥቃት ስለሞቱ ሰዎች ብዛት ከመጥቀስም ተቆጥቧል። በአማራ ክልል የሰሜን ሸዋ ዞን እና የኦሮሞ ብሔረሰብ አስተዳደር ዞን አጣዬ፣ ማጀቴ እና ካራቆሪ በተባሉ ከተሞች በተፈጸመው ጥቃት የሰው ህይወት መጥፋቱን የአካባቢው ነዋሪዎች ተናግረዋል። በሰሜን ሸዋ ዞን በኤፍራታ ግድም ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የኦነግ ታጣቂዎች ሲል የጠራቸው ጥቃት ፈጻሚዎች በከፈቱት ተኩስ 4 ሰዎች መሞታቸውን በትናንትናው ዕለት አስታውቆ ነበር። ህይወታቸው ካለፉ መካከልም 3ቱ የከተማይቱ ሰላም ለማስጠበቅ የተሰማሩ የጸጥታ አባላት መሆናቸውን የገለጸው የወረዳው መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አንደኛው በተባራሪ ጥይት ተመቶ መሞቱንም ገልጸዋል። በአካባቢዎቹ የተከሰተው ጥቃት ብጥብጥ ሲል የጠራው የብሔራዊ ጸጥታ ምክር ቤት ችግሮቹ የሚከሰቱት የራሳቸው አጀንዳ ባላቸው ውስን የጥፋት ኃይሎች ነው ብለዋል። ምክር ቤቱ በአካባቢዎቹ በተከሰተው ብጥብጥ ላይ እጁ ያለበት ማንኛውም አካል በህግ ተጠያቂ እንደሚሆን ገልጸዋል። ብጥብጡን ያቀናበሩ፣ ያነሳሱ፣ የፈጸሙ አካላት ለህግ ለማቅረብ እንዲቻል ጥናት የሚያደርግ ከአማራ ክልል እና ከፌዴራል ተቋማት የተውጣጣ ቡድን ወደ አካባቢዎቹ መሰማራቱንም አስታውቋል። መንግስት ህግን ለማስከበር የዜጎችን ሰላም ለማስጠበቅ ከመቼውም ጊዜ በላይ ቁርጠኛ እንደሆነ የገለጸው የብሔራዊ ጸጥታ ምክር ቤት በህገወጥ ተግባር ላይ የሚሳተፉ አካላት ከድርጊታቸው የማይቆጠቡ ከሆነ መንግስት ህግን ከማስከበር ወደ ኋላ እንደማይል በድጋሚ ያረጋግጣል ሲል አስጠንቅቋል። በአጣዬ እና አካባቢው ጥቃት የፈጸመው ኦነግ መሆኑ የዞኑ ባለስልጣን ተናገሩ። በአማራ ክልል ሰሜን ሸዋ ዞን አጣዬ አካባቢ አንጻራዊ ሰላም ያለ ቢሆንም በአንዳንድ አካባቢዎች አሁንም የተኩስ ድምፅ እንደሚሰማ አንዳንድ የዞኑ ባለስልጣናት ተናገሩ። በአካባቢው መረጋጋት የታየው የጸጥታ ኃይሎች ወደ አካባቢው ከገቡ በኋላ መሆኑንም ገልጸዋል። የሰሜን ሸዋ ዞን አስተዳደር እና ጸጥታ ጉዳዮች መምሪያ ኃላፊ አቶ ካሳሁን አምቢያቸው በስልክ እንደተናገሩት ከትናንት በስቲያ ጀምሮ በአጣይ አካባቢ በተፈጠረው ግጭት በርካታ ሕይወት ጠፍቷል። በግጭቱ ምን ያህል ሰዎች እንደሞቱ የተጠየቁት ኃላፊው በተጨባጭ ቁጥሩን አናውቀውም ሲሉም ምላሽ ሰጥተዋል። በግጭቱ ብዙ ጉዳቶች መድረሳቸውን እና ቁጥራቸው የበዛ ሰዎች መቁሰላቸውንም ጨምረው ገልጸዋል። አቶ ካሳው ጉዳቱን እና ጥቃቱን በተደራጀ መልኩ ስለነበር በቀጠናውም የእምነት ተቋማትን ጭምር እስከ መቃጠል የደረሰም ሁኔታ አለ ሲሉ በአካባቢው ያለውን የጸጥታ ችግር አስረድተዋል። የአካባቢውን ሰላም እያወቁ ያሉ የተደራጁ ኃይሎች መሆናቸውን ሲገልጹ ቢቆይም ኃላፊው ግን ማሽሞሞን አያስፈልግም፣ ኦነግ ነው ሲሉ ወንጅለዋል። የማይታወቁ ኃይሎች የሚል ማስታመምም በእኛ በኩል ተቀባይነት የለውም የሚሉት አቶ ካሳሁን በዚያ ቀጠና እያተራመሰ ያለው ተልዕኮ እየሰጠ አጀንዳ እየቀረጸ በተጨባጭ በእቅድ ላይ የተመሰረተ ግጭት እና የሰዎች ህይወት እንዲጠፋ የሚያደርገው ኦነግ ነው፣ ሌላ ኃይል የለም ብለዋል።
የአማራ ክልል እና የፌዴራል ጸጥታ ኃይሎች ወደ አካባቢው በመግባታቸው አሁን በአካባቢው አንጻራዊ ሰላም እና መረጋጋት እንዳለም የዞኑ አስተዳደር እና ጸጥታ ጉዳዮች መምሪያ ኃላፊም ገልጸዋል። ሆኖም ዛሬ ጠዋት በአንጾኪያ እና ሀገረ ማርያም ዋጨራ በተባሉ አካባቢዎች የተኩስ ድምፅ ይሰማም እንደነበር አልሸሸጉም። የታጠቁ ኃይሎች ከመከላከያ ሰራዊት ጋር ጭምር መጋጨታቸውንም ተናግረዋል። በአማራ ክልል የኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ ዞን አዋሳኝ አካባቢዎች ያለውን የጸጥታ መደፍረስ ለማረጋጋት የፌዴራልና የክልል የጸጥታ አስከባሪ ተቋማት እርምጃ እንዲወስዱ መታዘዛቸውንም የብሔራዊ ደህንነት ምክር ቤት ዛሬ ባወጣው መግለጫ አስታውቀዋል። የአዲስ አበባ ባላደራ ምክር ቤት የከተማይቱን ነዋሪዎች ማደራጀት ሊጀምር ነው። በጋዜጠኛ እስክንድር ነጋ ዋና ሰብሳቢነት የሚመራው የአዲስ አበባ ባላደራ ምክር ቤት በከተማይቱ ባሉ 10 ክፍለ ከተሞች የአደረጃጀት ስራ ሊጀምር ነው። ምክር ቤቱ የአደረጃጀት ስራውን የሚጀምረው ከመጪው ቅዳሜ ጀምሮ በየክፍለ ከተሞቹ በሚጠሩ ህዝባዊ ስብሰባዎች በኩል መሆኑንም አስታውቀዋል። የምክር ቤት ጸሐፊው ጋዜጠኛ ኤልያስ ገብሩ እንደተናገሩት ዛሬ ከአዲስ አበባ ምክትል ከንቲባ አቶ ታከለ ኡማ ጋር የተገናኘው እስክንድር በአዲስ አበባ ጉዳይ ያሉት ልዩነቶች በሰላማዊ መንገድ መፈታት እንዲያስችል ህዝባዊ ስብሰባዎች ሊፈቀዱ እንደሚገባም ሀሳብ አቅርበዋል። በሰላማዊ መንገድ ስብሰባ ማድረግን በተመለከተ ከምክትል ከንቲባው ጋርም ስምምነት ላይ መደረሱን አቶ ኤልያስ ገልጸዋል። በአስሩም ክፍለ ከተማ የከተማው ነዋሪዎችን ለማደራጀት በተግባር እንቅስቃሴ ሲሰራም ነበር። እርሱ ግን እንቅፋት ገጥሞታል። ይህንንም በቀጣይ ከሚቀጥለው ቅዳሜ ጀምሮ በክፍለ ከተሞቹ የማደራጀት ስራና አመራሮችን እየመረጡ የመንቀሳቀስ ስራ እንቀጥላለን ሲል አክለዋል። ከዛሬው የእስክንድር እና የአዲስ አበባ ምክትል ከንቲባ ውይይት በኋላ ጋዜጠኛ እስክንድር ከከተማው የጸጥታ ኃላፊ ጋር በስልክም ተነጋግረዋል። የአዲስ አበባ ባላደራ ምክር ቤት ሰብሳቢው እስክንድር፣ ጸሐፊው ኤልያስ እና የህዝብ ግንኙነት ኃላፊው አቶ ስንታየው ቸኮል የጸጥታ ኃላፊው ካገናኟቸው ሰው ጋር በአካል ተገናኝተው ተወያይተዋል። እነ እስክንድር ሰላማዊ እና ህጋዊ መንገድን በተከተለ መልኩ ለመንቀሳቀስ ከአዲስ አበባ ከተማ ኃላፊዎች ጋር ከስምምነት ላይ ቢደርሱም ከዚህ ቀደም ባካሄዱት ስብሰባ ያወጡት የአቋም መግለጫ ለምክትል ከንቲባው በጽሁፍ ለመስጠት ያደረጉት ሙከራ ግን ሳይሳካ ቀርቷል። 4 ነጥብ ያለው የአቋም መግለጫ መጋቢት 1 ቀን 2011 ዓ.ም በባልደራስ አዳራሽ የተሰበሰቡት የአዲስ አበባ ከተማ ነዋሪዎች ያጸደቁት መሆኑንም ጋዜጠኛው ኤልያስ ተናግረዋል። የአቋም መግለጫውን አቶ ታከለ ኡማ በጽሁፍ እንዲቀበሉም በእስክንድር በኩል ጥያቄ ቢቀርብም ምክትል ከንቲባው ግን ለመቀበል ፈቃደኛ አለመሆናቸውን ጨምረው ገልጸዋል። ባለመመስረቱና በመልካም ጉዳይ ላይ የሚሰጠው የመጀመሪያ መግለጫ ባለመሆኑ በጣም አዝናለሁ። በክልላችን የኦሮሞ ብሔረሰብ አስተዳደር አንዳንድ ወረዳዎችና በሰሜን ሸዋ አዋሳኝ ወረዳዎች ውስጥ የተከሰተ ግጭት በመኖሩ ምክንያት በሰዎች ላይ የደረሰ ጉዳት አለ። የሰው ሕይወት ጠፍቷል። የንብረት ዘረፋና ውድመትም እንደዚሁ ተፈጽሟል። እጅግ በጣም የሚያሳዝን ችግር ነው ያጋጠመን። በዚህ ችግር በጠፋው ሰው ህይወትና በደረሰው የንብረት ጉዳት ላይ የክልሉ መንግስት ከፍተኛ ሐዘን የተሰማው መሆኑን ለመግለጽ ነው የምፈልገው። እኔም በግሌ በደረሰው ግጭት የተነሳ በተቀሰቀሰው ግጭት የተነሳ በጠፋው ሰው ህይወት በጣም አዝናለሁ። አሁን በክልላችን ሰላምን፣ የህግ የበላይነትን፣ ልማትን እናሰፋለን እያልን ብዙ ተስፋ አድርገን እየሰራን ባለንበት ሁኔታ ባልተጠበቀ አኳኋን በተቀሰቀሰ
ግጭት ምክንያት በሰው ህይወት ላይ ጉዳት በመድረሱ እጅግ በጣም እናዝናለን። በዚሁ አጋጣሚ ለሟች ቤተሰቦች መጽናናትን እንመኛለን። ሟቾችንም ነፍሳቸውን በገነት ያኑርልን። ይህንንና መሰል ዜናዎችን ለመከታተል አዲስ ኢትዮጵያ ኒውስ ቪዲዮን ላይክ እንዲሁም ሰብስክራይብ ማድረጉን እንዳይ